maqaa gooftaa keenya maqaa Yesuus Kiristoosiin nagaa siin gaafannaa. Nagaan gooftaa Yesuusiniif haa ta'u. በጌታ በኢየሱስ ክርስቶስ ስም ሰላም እንጠይቃችኋለን። ሰላም ለእናንተ ይሁን። ሀራ ዱቢ ዋቀዮ ከራ ቦሌሰ ኬኛዳ ዋቀዮ ንት ድበታ ዱቢ ዋቀዮ እነገኛ ዋቀዮ ከራፍ እዶፍ የሮ ቀባ ዛሬ እግዚአብሔርን ቃል እንሰማለን። እግዚአብሔር ለሁሉ ጊዜ አለው። አራጋ ሴኔ ወሪ አማ የሮ ቀብደኒ ሴና ዱቢ ዋቀዮ ወሊንማ እናቲ ጊዜ ያላችሁ አሁን መግባት ትችላላችሁ። የእግዚአብሔርን ቃል የምንከፋፈልበት ሰዓት ስለሆነ ዱቢ ዋቀዮ እስከኑ የሱ ቦሌ ሰገኝ የእግዚአብሔርን ቃል የምናቀርብበት ሰዓት ስለሆነ ከናፊ ሮባነት ዋቀዮ ስና ብዙ ጎፍታን እያነ ሲኒ በባይሱ ሴና ዋቀዮ የሮ ከነኑ የጋጅራ ቆጶብኔ ዋቀዮ ድረ ጅራ ዋቀዮ ስቆጳ አይነት ርባቸው ትብ ጅራ ከናፊ ኮፓት ያሴና ተዘጋጅታችሁ አሁን መቅረብ ትችላላችሁ። በወንድማችን በኩል እግዚአብሔር ቃል እንሰማለን። እግዚአብሔር በሱ በኩል ይናገራል። እግዚአብሔር በስቶ ባርካችሁ ግቡ። የእግዚአብሔርን ቃል አብሬ ከእግዚአብሔር ለመስማት ለመከፋፈል ከመንፈሱ ከቃሉ እንሰማለን። እግዚአብሔር ደግሞ በዚህን ሰዓት ስጌ እንዲናገራል። እግዚአብሔር በስቶ ባርካችሁ። ጸለን ወደ ቃሉ እንሄዳለን። ከረኔት ጋር ዱቢ ዋቀዮ ትዴም ነው። እግዚአብሔር አምላካችንና አባታችን በኢየሱስ ስም ተባረክ። ዋቀዮ ጎፍታ ገለኔ ፍልፍልኒ ጉዳን ሲፈታው መንግስት ይባረክ። ወተማ ጋር ይብፋ ዙፋን ይባረክ። ቴሶን ጋር ይብፋ ከዘላለም እስከ ዘላለም ስም የተባረከ ይሁን። በረበራን መቃን ጋር ይብፋ በጌታ በኢየሱስ ስም አንተ ብቻ ተናገረን። መቃ ጎፍታ ኢየሱስ ነት ነው አንተ ተናገረን። ለሰም የሚያስፈልግ አንተ ጸጋ ይለቀቅ። ሰድበቱ ፊት ሰጠገው ፊት ፈያኒ ከገዳሪ ይፈው ያስተምራቸው ዘንድ መልካምን መንፈሱ ሰጣቸው ተብሎ እንደተጻፈ አከሳን በርሲሱቲ ፊ አፎረሳ ሰጋሪ ከነሜ ጀደሜ አካጫፈም የሚያስተምረን መልካሙ ያንተ መንፈስ ይሰጠን። ከኑ በርሲሱ አፉሪ ኬን ጋሪ ኑ ፈከነ መጻፍትን እንዲያስተውሉ አእምሯቸውን ከፈተላቸው ተብሎ እንደተጻፈ ማጫፋ ጫፈተ ኩላ ከሳኑ በተኒ ቢ ሰሙ ሳኒ በኔፍ ጀደሜ አከጫፈም አእምሯችንን ክፈትልን። ሰሙ ኬኝ ነው በኒ የሊዲያን ልብ ከፈት። እግዚአብሔር ሆይ ልባችንን ክፈትልን። ለጴ ሊዲያ አኩማ በንቴ ለጴ ኬኝ ነው በኒ የምሰሙት ሰዎች ልባቸው ይከፈት። ከነጋኑ እንዲ ሳኒ ለጴ ሳኒ ከምበለ ወገኖችን የምገዳደር ክፉ በኢየሱስ ስም የተመታዩን። ኦፖሎ ተቆ ከን ሞርሙ አፉረማን ከርቁ ተሚያ የትኛው ማለት ቀንበር ከወገኖች ላይ የተሰበረ ይሁን። ዋንጆን ከሚለ ኦፖሎ ተቆ ረቀን ጫቢያ የቀንበራቸው ማነቆሉ የተሰበረ ይሁን። መቃ ጎፍታ ኢየሱስ ክርስቶስን ሂዳን ሙልመሳኒ ረቀን ጭቲያ ተው ስራታቸው ይበጠስ። ሂዳን ሳኒ ከንጭቲያ ተው ስራታቸውን በጥሰው ሂዳ ሳኒ ቁቲ መልካምነቴ በኢየሱስ ስም በሕይወታችን እንዲያልፍ ጋርማን ከጅረኝ ሳኒ ከሳ አደርኩ መልካምነቴ በመሰሙ ሰዎች ውስጥ እንዲያልፍ ጸልያለሁ። ጋርማን ከ ወረጋን ከሳ ከደርቦ ሲንከራጣ በታላቅነቴ አስደንቀን። ጉድነገት ነው ድንቅ ሲፈጭሲ በክብሬ አስደንቀን። ወልፍነገት ነው ድንቅ ሲፈጭሲ እኔ ግን በጽድቅ ፊትና ያለሁ አኔ ገሩ ቀጀልማ ራን ፎለከላላ ክብሬን ሳይጠግባለሁ እንዳለ ወልፍነገት ጋባን አርጉኒን ቁፋ ኩመጀለ መጫፈመይ ዘው እባክህ እግዚአብሔር ክብሬን አሳየን። ጎፍታ አልፍነገ እንድትሞልስ ይህንን ቃል የምሰሙ ሰዎች በሙሉ የእግዚአብሔርን ክብር ይዩ። ሰገሌ ከነከነጋ ሁሉን ቱልፍነገ አርገን ታላቅነት ይገለጥ። ጉድንክ ያሙላቱ ክብሬ ይገለጥ። ውፍንክ ያሙላቱ የክብሬ ስፋትና ርዝመት በኢየሱስ ስም ይገለጥ። በልን ውልፍነገ የት ከሙላት ያዘው ስለ ሁሉም ነገር ተመስገን። ዋኑ እንድማ ውልፋት በጌታ በኢየሱስ ስም መቃ ጎፍታ ኢየሱስን አሜን። የአምላካችን የእግዚአብሔር ስም ብሩክ ይሁን። መካን ዋቀዮ ከኛ ጋር ይብፋም ያ ዛሬ የምናየው የእግዚአብሔር ቃል የሚገኘው አራ ከኒ ይላሉ ዱቢ ዋቀዮ ዶተርገም በትንቢተ ዳንኤል ራጂ ዳንኤል ምዕራፍ 3 በቆና ሰዲ ከ24 እስከ 30 ያለውን ነው። ድደም ያብሪ ደማ ሰደማት ሰጅሩ ዘ ፕሮፌት ዘ ቡክ ኦፍ ዘ ፕሮፌት ዳንኤል ቻፕተር 3 24 to 30 በጌታ በኢየሱስ ስም አነባለሁ። መቃ ጎፍታ ኢየሱስ ነው ልብሳ
በዚያን ጊዜም ንጉሥ ናቡከደነጾር ተደነቀ፣ ፈጥኖም ተነሳ። አማካሪዎቹንም ሶስት ሰዎች አስረን በእሳት ውስጥ ጥለን አልነበረምን ብሎ ተናገራቸው። እነርሱም ንጉሥ ሆይ እውነት ነው ብለው ለንጉሡ መለሱለት። እርሱም እነሆ እኔ የተፈቱ በእሳቱም መካከል የምመላለሱ አራት ሰዎች አለው፣ ምንም አልቆሰላቸውም። የአራተኛው መልክ የአማልክትን ልጅ ይመስላል ብሎ መለሰ። የዚያን ጊዜም ናቡከደነጾር ወደምነደው ወደ እሳቱ እቶን በር ቀርቦ እናንተ የልዑል አምላክ ባሪያዎች ሲድራቅና ምሳቅ አብድናጎም ኑ ውጡ ብሎ ተናገራቸው። ሲድራቅና ምሳቅ አብድናጎም ከእሳቱ መካከል ወጡ። መሳፍንቱና ሹማምንቶቹ አዛዦቹና የንጉሡ አማካሪዎች ተሰብስበው እሳቱ በእነዚያ ሰዎች አካል ላይ ኃይል እንዳልነበረው፣ የራሳቸውም ጠጉር እንዳልተቃጠለች፣ ሰናፍላቸውም እንዳልተለወጠ፣ የእሳቱም ሽታ እንዳልደረሰባቸው አዩ። ናቡከደነጾርም መልሶ መልአኩን የላከ ከአምላካቸውም በቀር ማንን አምላክ እንዳመልኩ ለእርሱም እንዳይሰግዱ ሰውነታቸውን አሳልፈው የሰጡትን የንጉሥንም ቃል የተላለፉትን በእርሱ የታመኑትን ባሪያዎቹን ያዳነ የሲድራቅ የምሳቅ የአብድናጎም አምላክ ይባረክ። እኔም እንደነዚህ የሚያድን ሌላ አምላክ የለምና በሲድራቅና በምሳቅ በአብድናጎም አምላክ ላይ የስድብን ነገር የምናገር ወገንና ሕዝብ በልዩ ልዩ ቋንቋ የምናገሩ ይቆረጣሉ፣ ቤቶቻቸው ጉድፍ መጣያ ይደረጋሉ ብዬ አዝዛለሁ አለ። የዚያን ጊዜም ንጉሡ ሲድራቅንና ምሳቅን አብድናጎንም በባቢሎን አውራጃ ውስጥ ከፍ ከፍ አደረጋቸው ይላል። በዚህ ስፍራ ላይ የምናገረው በባቢሎን በምርኮ ሀገር ብየ ባቢሎን ዶቦ ጁት እግዚአብሔርን እንገልጻለን ብሎ ዋቀዮ ሙሉ ልብነት ረኒቱ ምንም አምልኮ በሌለበት ስፍራ አዶ ዋቀዮ ትዋቀ ፈምነት ብዙም ተከታይ በሌለበት ስፍራ ወርዶፍቶ ለባዬ ዶን ቀምነት አምላካችን እናመልካለን ብሎ የተዋረዱ ወጣቶች ነበሩ። ዋቀከኛ ኒ ዋቀ ፈነጀረኒ ወረ ሙርቴ ፈታ እንደርገጎ ተከሲቶል እነ ምሳሌ ዛሬ አናንያ ምሳይ አናንያ ፊ ምሳይ አዛሪያ አናንያ ወይም ደግሞ በባቢሎን የተሰጣቸው ስም ምሳቅ፣ ሳድራቅና አብድናጎ። እነዚህ ሰዎች ነሞቴኩን ንጉሱ ምን ብሏቸው ነበር? መጀመሪያ ምዕራፍ ዳንኤል 2 ላይ ሞቲች ማልጀለ ዱራ በቆና ለማረት ላቆንኩ ለወርቅ ምስል ማንም መስተገድ አለበት ብሎ አዋጅ አወጣ። ከነን አቤ ፊቲ ዋቃ ቶልፈማን አቤ ከናቲ ፊ ነሞኒ አከሰገደኒ ጀሬቱ አብ እነኚህ ወጣቶች ግን እምቢ አሉ። ደገጎኒ ኩን ገሩ እንዲደን እኛ ለዚህ አማልክት አንሰግድም አለ። ኑን ዋቃ ከና ፊ ሰገን ነው ጀራኒ ለባይ ደምላክ አንሰግድም አለ። ዋቃ ቶልፈማ ከና ፊ ሰገን ነው ራኒ ለቆሞ ለወርቁ ምስል አንሰግድም አለ። እሳ ዋቃ ቶልፈማ ሞቲን ከን ቶልቸ ከና ፊ ሰገን ነው ጀራኒ። ንጉሱ ደግሞ አንድ ትእዛዝ አወጣ። ሞቲች ገሩ ቤተሰብ ተቆባሴ ለእግዚአብሔርን ለማመልክ ጣዖቱን ለማመልክ ለቆሞ ለወርቅ ምስል ለማይሰግድ ዋቀቱል ፈማሰናፍ ከንኒ ንሰገን ምን ይሁን አለ ማለት ውጀት በኢቶን እሳት ውስጥ ይጣል ብሎ አዋጅ አወጣ። አብድ በባኬ ሰቲ ሀደር በማኝ ጀሌቱ ቤተሰብ ባሴ እነሱ እምቢ አሉ። ወጣቶቹ ደርግጎን ስንድደን ለአምላክ ለእግዚአብሔር ብቻ እንሰግዳለን እንጂ ዋቀ ከኛ ፍሰገን ነው ማለት ይችላል ለማንም አንሰግድም አለው። ዋም ብራም ይሰገን ነው ይችላል። ከዛ በኋላ ንጉሱ አረጋገጠ። ኢሳም ቦዳ ሞቲቺ ስንመርከኔ ፈት የነሱ አቋም መሆኑን እና ዓለም መሆኑን ሙርቴ ሳኒ ስንባሪ መጀመሪያ በወሬ ሰምቶ ነበር። ዱራኒ ጀቹ ማረገ የቱሬ እንደገና አረጋገጠ። አማገሩን ይመርከኔ ፈት ምን ብሎ ማልጀሬ አሁን እኔ ላቆንኩ ለወርቅ ምስል ካልሰገዳችሁ አማ ወራዋኒ ዋቀተል ፈማና በቀና ዮ ይንሰገነ ምን ትሆናላችሁ አለ። ማልታ ጥጥን ጀደ ሰባት እጦን ውስጥ ገባላችሁ አለ። ሰባት እጥፍ እሳት ውስጥ አበደደቻም ቶርባ ቦባ የገሰቲ ኒቡፈም ቱጀደ እንደዛ አሉ። አከሰደም አንድሩት አለ። ሰባት እጥፍ አንድሩት አለ። ደቻ ድርጎ በበይ ሳይደን የንጉሱ ቁጣ ስነድ ደከምሲ ሞዲስ ምበይ ትእዛዝ አወጣ። ቤተሰባት እነዚህን ሰዎችን አለ
ጀረካ ነው ያለኝ። በኃይለኛ እሳት ውስጥ አስገቡት አለ። አብድቦ በኬሰ ገልቻ ያለኝ በሰባት እጥፍ የነደደ ማለት ወይም ደግሞ በእቶን እሳት ውስጥ አብደ ደቻ ተር በኬሰ በቦ ኬሰ አመድ እንዲሆኑ ማለት ነው። ዳራ ከታኒ በዛ ምድር ያሉ ሰዎች በሙሉ ነሞቲ ብየሰነ ኬሰ ጅራተ ሁንዱ እንሰግዳለን አለው። እንሰገና ፍጀረኒ ለቆሞ ለወርቅ ምስል እንሰግዳለን አለው። በዋቀትሩ በማከና ምን ሰገነ ጀረኒ። እነዚህ ሰዎች ግን ብቻቸውን ወርቁን ገሩ ቆባመት ምን አሉ ማል ጀረኒ። የምናመልኩ አምላክ ዋቂ ነው ይዋቅ ይፈን ነው በእርግጥ ሊያድነን ይችላል አለው። ልኩማኑ ኦልቹ ደንዳ ነገር ግን አለው አቶ መሌ ባያድነንም አለው ዮን ፋይሱ ባት የለ ይህንን አምላክ አናመልክም አለው። ዋቅ ከና ሰገኑ ጀረን አናመልክም አለው እንሰገድኑ በረን መዳንም ይሁን አለማዳንም ይሁን አናመልክም አለው። ንፋይሰስ ንፋይሱ ባቱሌ ኑኒ ቆረጡት ቆራሶቹ ነው እንሰገኑ ጀረኒቲ ሙርቴ ፈታን። በዛን ጊዜ የንጉሱ ቁጣ ስለነደደ የሮማ ሰነገ ይስተጥጋ የከምሲ ሞቲ ዋን በባይፍ በኢቶን እሳት ውስጥ አስገባ። አብደደቻ ተርባን በባይ ከሰገልፋማን በጣም ይገርማችሁ ባየዋስ ንግ በዛን ጊዜ እነዚህን ብላቴኖችን የወረወሩ ሰዎች የሮማ ሰነገ ይስተቲ ወሪ ደርገጎተ ካን ደርበተን ከእሳቱ ኃይለኝነት የተነሳ ጭሚነ ብዳን ካንከይ የእሳቱ ወላፍን ገደላቸው ይላል። ሀረበ ብድቻ ነጅ ይዘጀ በጣም እነሱ እኮ ለምስሉ የሰገዱ ግን በዚህ ሁኔታ እንኳ የሞቱ ሰዎች ነበሩ። ከንማ ከሰለ ዋን ከነራን ከንካይ ከንዱ አንጀሩ ጀቸው። በጣም የሚገርማችሁ ግን ዋን ባየ ስኒ ብገሩ እነዚህ በእሳት ውስጥ ተጣሉ ይላል። ወርቁ ነብደ ከሰቡ ፈማን ጀ እነዚህ ሶስት ሰዎች ግን ጀሪ ሰደንኩን በምነደው እሳት ውስጥ እንደወደቁ ብደበ ዋገ ሰከቡ ፈማን ቁጥር 23 ላይ ይናገራል። ለኮብሰ ድደም ሰዲራኒ ዱባታ ከዛ አንድ ነገር ተከሰተ። ዋን ተተኮቱ ኡማሚ ሰዎች ምን ይጠብቃሉ? ነሞኒ ማሌኩ አመድ ዳራተው በቃ ኬሚካል ቼንጅ እንዲያደርግ ማለት ነው። በቃ ፊዚካሊ ኢንሳን ኢሊ አከጅጅራ ወጭ ኬሚካሊ ተከጅጅራ ወጭ ኬሚካል ቼንጅ ፈጽሞ እንዲለወጡ ነው። እጂ ራወተን የከሳን ጅጅራ አመድ ነው ዳራ በዛ ውስጥ ገባ። ምንድን ነው በሰው ሎጂክ ወይ እንደ ሰው አስተሳሰብ አመድ እንዲሆነው ነው። አከስማት ኒሮ ለዓለሙ ሎጂክ ይዳን አመድ ማለት ዳራ ተወጭ ካላመለኩ አመድ ይሆናል ብሎ ነው። ዋቀ ሱባናን ዳራ ተወረኒ እሳት ውስጥ ገባ አመድ ይሆናል ብሎ ሁሉም ሰው ይጠባበቅ ነበር። አብደ ከዛ ገላን ዳራ ተወረኒ ነው ባየኝ ነው ቁጥራን በቃ እነዚህ እምቢ ብለዋል። ጀርኩ እንዲደኒሩ እነዚህ ከማን ይበልጣሉ? ጀርኩን የኛውን ጫሉ በአሁኑ ዘመን ቢሆን በቃ ለዚህ እንደዚህ አናደርግም ላሉ ሰዎች በረከነ ውቱ ተይነምን የገና ጀኔ ከነ ጎኑ ጀ ቤተሰብ አላቸው ሰዎች አይመክሯቸውም። ነምኒ ማቲ ቀባ ዋና ከሲ ምክንያቱም ሰው ሞት ይፈራል። ነምኒ ድዋኒ ሶዳት ሰው ጉዳት ይፈራል። ነምኒ ሚደሙን ሶዳት እነዚህ ወጣቶች ግን እነዚህ ብላቴኖች ግን ቆራጦች ነበሩ። ደርገጎን ኩን ገሩ ወረ ሙርቴ ፈተንቱራን በጣም ይገርማችሁ ባየዋስኒ እንደዚህ አለ ንጉሱ ናቡከደነጾር ሞትቺ ናቡከደነጾር ባለቤት ናቡከደነጾር ሞትቺ የተቆጣ ንጉስ ሞቲን ከመከሰጨ እሱም እያየ ነበር። ንዚ ላላጥሩ እንደዚህ አለ አንድ ነገር ውስጥ መልከተ ነበር። ዋንተ ኮላላጥሩ የነሱን መቃጠል ለማየት እየፈለገ ጉበቹ ሳኒ በርባዳ አጅራ ንጉስ ናቡከደነጾር አራት ሰዎችን እዛ ውስጥ ያይ ነበር። ሞትቺ ናቡከደነጾር ነሞታ አፉረቺ ከትላላጥሩ በጣም ገርማቸው አራተኛው አለ ባየዋን ሲኒ ቡይኒ አፍራፋዳ እንደዚህ አለ አካሴ በእሳቱ መካከል የሚመላለሱ አራት ሰዎችን አያለው አለ። አብደ ከሰከን ደደብ ነማ ፍራን አርጋ ጀለ የሞቱትን ሰዎች ሳይሆን አለ ካንዱ አንቱን ታይ የሚመላለሱት የወረ ደደብ ላይቭ ሆኖ ማለት ነው በህይወት የሚመላለሱ ማለት ነው። ዱቡን ማን ወረ ደደብ ያጅራን አራት ሰዎችን አያለው አለ ነማ ፍራን አርጋ ጀራ የአራተኛው መልክ አለ እኛ ፍራፋራ አይደል የአማልክት ልጅ መሰላል አለ ኢልማዋ ቀዮ ፈቃታ አይደል በጣም የሚገርም ነው ባየ ነው ማለት በጣም የሚገርማችሁ ባይዋስኒ እነዚህ ሰዎች ይላል ተፈቶ ጀርኩን ይከባኒ
በእሳት መካከል ሲመላለሱ አየ። አብደ ከሰቱ ሳንድ ደቤን ያርክ እንደዚህ ሲሆኑ ይሮ ከሳ የዚያን ጊዜ ናቡከደነጾር ወደሚነደው ወደ እቶን እሳት በር ቀርቦ ይላል። የሮም ሰነ ከሰቲ ገራ አብደ ሰቦቲ በጣም ተደስቶ ማለት ነው። ናቡከደነጾር ገመዴት ዩት ሲቀይ ይላል። ያልጠበቀ ነገር ስለሆነ ዋንተን እንተይ እንደዚህ አለ። አከሰ እናንተ የልዑል አምላክ እሲን ካኒ ዋቀዮን ዋቀፈተን ዋቀጅራታ ዋቀፈተን ባሪያዎች ገርቦት ኒዛ የልዑል አምላክ ባሪያዎች አለ ወሪ ዋቃ ጅራታ ዋቀፈተን ገርቦት ሳውርታተን ጀጥ እንደዚህ አለ። አካሴጥ ስድራቅ ምሳቅ አብደናጎ ብሎ በራሳቸው በእነሱ ስም ጠርተው ስድራኪ አብድናጎን ሜሻክ ጀሬቱ ዋሜ ትእዛዝ አወጣ። ሴራ ባሴ ከእሳት መካከል ውጡ አለ። አብድ ጌሳ ባይ ውጡ አለ። ባይ ያዘዘውም ንጉስ ነበር። ከነጀጀስ ሞቲ ቱሬ እንድወጡም ያዘዘ ማን ነበር? አካሳም ባኒስ ከን ያዘዘ ይሁዳ ንጉስ ነበር። ሞቲች መጥሬ ከዛ በኋላ ከእሳት መካከል ወጡ ይላል። ኢሳን ቦዳ አብደጌ እሳት ኒ ባሃንጭ በእሳት ውስጥ የተጣሉ ሰዎች አብደጌ እሳት ወር ገተማን ምን ሆኑ? ማልታኒ ከእሳቱ መካከል ወጡ ይላል። አብደጌ እሳ ባሃንጭ መሳፍንቱና ሹማምቶቹም ሞቶኒ ፊ ወር ቢየ ቢተን አዛጆቹም ወር ያጀጆን የንጉሱ አማካሪዎች ወር ጎርስቶት ሞቲቻ ተሰብስበው ወልቀውማኒ እሳቱ አብድ በእነዚያ ሰዎች አካል ላይ ቃመ ጀረ ከና አረት ኃይል እንዳልነበረ ሁምነከን ቀምኒ የራሳቸውም ጠጉር ሪፌንስ መታሳ እንዳልተቃጠለች አከን ጉበነ ሰናፍላቸውም ሸሚዝ ሳኔ ወያን ሳኔ ለ እንዳልተለወጠ አከን ጅጅረምነ የእሳቱም ሽታ ፎሊ ነብዳለ እንዳልደረሰባቸው አከሳን ረገኘ አይውላል አርገኒ ይጀላ። ስለዚህ ቁጥር 8 ላይ ካናፊሴ ለኮብሳ ድደሚ ሰደድረት ናቡከደነጾር አንድ ነገር ተመለከተ። ናቡከደነጾር ዋንተ ኳርክ መላኩን የላክ ያለ እርገማሳ እርገ ከአምላካቸውም በቀር ዋቃ ከይሰንራ ቀንቲ ማንም አምላክ እንዳያመልኩ ዋቃ ከምለከም ዋቀፈን ለእርሱም እንዳይሰግዱ ኢሳፍሰከን ሰገን ሰውነታቸውን አሳልፈው ሰጡትን አነሳኒ ከንደ በርሰኒ ብደት ከነ የንጉሱን ቃል የተላለፉትን ሰገሌ ሞት ይቻለ ከን ሶዳን በርሱ የታመኑትን ዋቅቸ ሳ ዋቀሳይ ተከነ ማለታን ባሪያዎቹን ያዳነ ገርቦተ ሳ ከን ኦልፍ የስድራቅ ከኒ ስድራቅ የምሳቅ ከምሳቅ የአብድናጎም ከን አብድናጎም አምላክ ይባረካል። ዋቀይሱን አይብፈሙ ጀጥ እኔ ማለ አንስ ጀጥ እንደነዚህ የሚያድን ከነከስት ፈይሱ ሌላ አምላክ የለምና ዋቂ ብራን እንጅሮ አንተ ታይፍ በስድራቅና ስድራቂ በምሳቅ ምሳቂ በአብድነኮ አምላክ ላይ አብድኖገን ዋቃ አብድነ ጎን ረት የስድብን ነገር የምናገር አረብሶ ከምድበቱ ወገንና ህዝብ ነሞታ ፊኔ ወገን ነዝ ነሞታ ቀሎት በልዩ ልዩ ቋንቋ የምናገሩ አፋን ገረገረ ከናሳን ይቆረጣሉ አለ። እንኩታ ሞይ ትእዛዝ አወጣ። ቤተሰባሴ ቤቶቻቸው መጉሪፍ መጣ ይሆናል አለ። ማን ዛኒ ቱላ ኮሲታ አለ ብሎ አዘዘ። ጀሬ አጀጀ የዛን ጊዜ ንጉስ የሮዘናት ሞቲ ንጉሱ ምን አደረገ? ሞቲ ማልጎዴ ስድራቅና ምሳቅ አብደናጎንም ስድራቂ ፊ ምሳቂ አብደናጎን በባብሎን አውራጃ ውስጥ ሞቲ ቡልቻ ባብሎን ከሰቲ ከፍ ከፍ አደረጋቸው ይላል። ጅሬኝ ሳኒ ወልቀጥ ያቴ ባብሎን አውራጃ ሲባል ፕሮቪንስ ሊሆን ይችላል ክፍለ ሀገር ማለት ነው። የአሁኑ ክፍለ ሀገር ወይም ደግሞ የአሁኑ ስቴት ነው የሚመስለው።
አንዱ ስቴት ነው የሚመስለው። አካ አማቴ ቹራ ዮኪን እዶ ቶኮ ናኖ ቶኮ ዮካኒ ስቴቲ ቶኮ ጀቹራ እነሱን ከፍ ከፍ አደረጋቸው ይላል። እሳኒን ኦሎል ቀቤ ጅራ ከዚህ የምንማረው እንደ አዲስ ክዳን ክርስቲያኖች ከነራ ከነ ይበራ ነው አካ ክርስቲያን ከኩ ሀራቲ እነ ምሳኤል አዛሬና ካናንያ የምንማረው ነገር ሚስያቂ ፈናኒያራ ከኑ አማ በራኑ ምሳቅ ከምሳቅ ከምስያቂ አብድናጎ የምንማረው ከአብድናጎ ራ ከኑ ይበራን ከነዚህ ሶስት ወጣቶች ምንድነው የምንማረው? አድርግኩ ተሰንደን ከራ ከንበራን በባይድ ምድር ቢዮ ኦርማ ከሰጥ እግዚአብሔር በማይመለክበት ስፍራ ዋቀየ ድት ዋቀፈምነት ደጋፊ ትፎዞ በሌለበት ስፍራ አደግርቶት ድወን ቀምነት ነፍሳቸውን አወራረዱ። ልቡዛ በነፍሳቸው ላይ ተወራረዱ። ልቡዛኒ ደርሰን ይላጣን እኛም እናመልኩ አሉ። ዋቀ ነው ዋቀፈን ነው የአብርሃም የይስሐቅ የያዕቆብ መልአክ ነው አሉ። ዋቀ አብርሃም ይስሐቅ ያዕቆብ ዳጀራኒ ሌላ መልአክ እናመልክም አሉ። ዋቀ አብርሃም ዋቀ ሲኖራ መኖር ሌላ ዲረኝ ከብራል ማምለክ ሌላ ነው አለ። ከዋቀሰም እንሞታለን እንጂ አለ እንዱነ ማለደኒ አምላክ ላልሆነ ነገር አናመልክ አንሰግድም አለ። አዋቀ ከንታ የፊ እንሰገኑፍ ይችላል። ቆራጥ ነበሩ። ገረኩቴኝ ገረኩቴ ተታትሯል። ወስኖ የቆረጡ ሰዎች ነበሩ። ሙርቴ ፈታኒ ወራ ምን አለ ማልደረን የምናመልኩ አምላክ ያድነናል አለ። ዋቀ ነው የዋቀ ፈኑ ነው ፈይሳይደን ጥሎጣር የለንም አለው። ሸክቲን ቀምኖራን አምላካችን የሚያድን አምላክ ነው አለው። ዋቂገኛ ዋቀ ፈይሱዳይደን ምንም እንኳን እሱ ሐሳቡን ቢቀየርም እንኳን አለው ዋን ፍረፉዙን ያደዛ ገደዩ አላድናቸውም እንኳን ካለ ያሉ ዮርስማን ፈይ ኢሰን ፈይሱ ጀደዩ አምልከን ለምስሉ አምልከን ዋቀ ተፈማ ፍሰገነ በህይወት ከምንኖር አለው ለቦታ ከወደ ጅራን ለወርቅ ምስሉ ሳንሰግድ ዋቀተፈማ ፍቱን ሰገድን መሞት ይሻልና ላለው ወኑ ፎያረ በቃ ክርስትና ማለት ይሄ ነው። በቃ ክርስትናማ ነካስ ይጨ ክርስትና ማለት ክርስትና ጀቹን ብዙዎች የመረጡትን መንገድ መጓዝ ሳይሆን ነሞኒ ባየን ካራብላ ተነሩቱን ታይን እግዚአብሔርን ማምለክ ነው። ዋቀዮ ዋቀፈቾላ እግዚአብሔርን አታምልኩ ብሎ ዋቀዮን ዋቀፈትና ጀረኒ አዋጅ ብመጣ ዮቤሲ ባይ መቃወም አለብን። ወርሙቀምና እኛ እኮ የተጠራ ነው ኑን ከዋማምኔ እኛ እኮ ተፈጠር ነው ኩን ኩን ይከነማምኔ እግዚአብሔርን ለማምለክ ነው። ዋቀዮ ዋቀፈ እግዚአብሔርን ለማስደሰት ነው። ዋቀዮ ገመቺ ሱራ ስለዚህ ለወርቅ መስጠት መስገድ የለብንም። ከናፊሲ ፈከኛ ዋቀተልፈ ማራፊ እንሰገን መሆን ያለበትን ነገር ነው የምናደርገው። ዋንታው ንረጅራት ጎጭ እንደ እግዚአብሔር ቃል እናደርጋለን። አከርቢ ዋቀዮ ትቆን ምክንያቱም ሰባምንሳ እግዚአብሔር ለዚህ ጠርቶናል። ዋቀዩ ካናም ዋሜራ ስለዚህ አንፈራም። ካናብት ሶዳን ብዙን ጊዜ ማለት ነው ዩሮባየ ብዙዋን በተሰበሰቡበት ስፍራ ነሞኒ ባየ ንዶት ወልት ከባማን መቆም አለብንም። አባቹን ቀም ትክክለኛ ካልሆኑ ዮስሪ ተውራባተን እነሱ መደገፍ አለብንም። እሳን ደገሩን ቀም ባጋደለ መዘንበል አለብንም። ገርመ ጀለተት ያለቹን ቀም እኛ ማድረግ አለብን። ወንትኮቹን ረጅራቱ ሪፈረንሳችን የእግዚአብሔር ቃል ነው። ፈከኛ ከንፍታዱ ቢዋቀየውት እኛ ራሳችን የምናስተያየው ከእግዚአብሔር ቃል አንጻር ነው። ኑንዩ ከን ወልቡከ ከምን ያላሉ ቢዋቀየውት የምናደርገው ነገር ሁሉ ከእግዚአብሔር ቃል አንጻር ነው። ወድቆቹ ኑ ረጅራ ተከሩ ቢዋቀየው ቃሉ ደግፈኛል አይደግፈኝም ብለን ነው። ቢዋቀየው ኑ ደግረ ማን ኑ ደግረው ይቻላል። መኖር አለ መኖር አይደለም ጅራቹ ጅራቹ ሊሶምቲ ህይወታችንን ማስረዘም አይደለም ጅራኛ ከኛ ደረፈቾምቲ እንደነሱ መቆረጥ አለብን። አከጀረሰና ተከጎ ከራቁተቹ ቀም ለካ እግዚአብሔር ደሞ እዳ ዋቀየሞ በእውነት ከቆረጡ ጋር እድማን ካን ገራሳኒ ጉቱ ካን ገራኩተ እግዚአብሔር ቆራጥ እርምጃ ወሰደ። ዋቀየስ ገራኩቴሳ ታምራትን አደረገ። ተርካምፊ ጉዳ እግዚአብሔር ከመቆርጡ ሰዎች ጋር ዋቀየውራ ሙርቴፈተን ዱቃ ዛሬ ታምራትን ያደርጋል። አረት ድንቂ ወጅት የእስራኤል አምላክ የታምራት አምላክ ነው ይላል። ዋቅኒ እስራኤል ዋቀ ድንቂ ገዱዳ ይህ ቃል ግን የምተገበረው ድብንኩ ካንንቲ ፈጽሞ ለቆረጡ ሰዎች ናቸው። ራወታይ ረምርቴ ፈጠኒታ ስለዚህ እግዚአብሔርን መመለክ ያለበት እግዚአብሔር ነው። ካናፊስ ዋቅ ፈሙን ካን ረጅራት ዋቅ በዚህ ዘመን መመለክ ያለበት እግዚአብሔር ነው። አረለ ዋቀ የት ዋቅ ፈሙ ካ ለጣውት አንስገድ ዋቀ ተፈማ ቢዘገድ
እግዚአብሔርን የሚመስሉ ግን እግዚአብሔር ያለው ነው። ወደ እግዚአብሔር የሚያደርሱ የሚመስሉ ነገር ግን መመለክ የሌለባቸው ማምለክ የለብንም። በአይድ አምልኮ ማምለክ የለብንም። እግዚአብሔር እኮ እንዳንጠራጠር አብ ወልድ መንፈስ ቅዱስ ብቻ ነው የምናመልከኛ። ሌላ አምልኮ እግዚአብሔር ከኛ አይፈልግም። ከእኔና ከእናንተ እግዚአብሔር የሚፈልገው ብቻውን የሚመለክ አምላክ ነው። እግዚአብሔር የሚፈልገው ብቻውን ነው የሚመለክ ያለበት። ከእግዚአብሔር ጋር ደባል አማልክቶችን ማምለክ የለብንም። አምላክ ኢየሱስ ብቻ ነው። አምላክ እግዚአብሔር ብቻ ነው። አምላክ መንፈስ ቅዱስ ብቻ ነው። ከዚህ በቀር ለሌላ መስገድ የለብንም። ስግደት ለሚገባው ለእግዚአብሔር እንሰግዳለን። አምልኮ ለሚገባው ለእግዚአብሔር አምልኮን እናደርጋለን። ስለዚህ በዚህ ድርድር የለንም። የምሳሌ የአዛርያ አምላክ ይዘን ማለት ነው። ወደፊት መጓዝ አለብን። ገረፉል ድራት ደሙ ቀም እኛ እኮ ወደፊት ነው ንገረ ድራት። ነገር ግን አቶ ማለ በህይወት ዘመናችን በረችለኛ ገኛ መመለክ ያለበት እግዚአብሔር ነው ወገኔ። ዋቀፈው ካን ገውዳ ዋቀዩ ብመችም ባይመችም ዮ ምጀለ ምጀቹ ዋቲ ዋጋ ቢያስከፍለንም ከትዩ ባሰዩ መመለክ ያለበት እግዚአብሔር ብቻ ነው። ዋቀፈው ካን ገዋ ቀዩ ዋ ስግደት ለእግዚአብሔር ብቻ ነው። ሰገደሙ ፍሪስ ከዋ ቀዩ ለሱ አንሰግድም። ዋቀዩ ማለ ነው ለጣውት አንሰግድም። ዋቀተፈው ማምሰገድ ወደ እግዚአብሔር ለሚደርሱ የሚመስሉ ነገሮች አንሰግድም። ወረገረ ዋቀዩት ካን ገሰን ከፈካተ ለመላእክት አይሰገድም። ፈጽሞ ሮንግ ነው። ለመላእክት አይሰገድም። ለቅዱሳን መላእክቶች አይሰገድም። ስግደት ለሚገባው ግን ሰገደሙ ፊን ከተውፊ ለሰራዊት አምላክ ለእግዚአብሔር ብቻ ነው። አቀየ ኮፍታ መጫር ዋላ አምልኮ የሚገባው ሰገደሙ ፊን ከተው ለእግዚአብሔርና ለእግዚአብሔር ብቻ ነው። ዋቀየ ድዋላ በዚህ ሁሉ መቁረጥ አለብን። ከናውን ዳውን ተሱቀም በዚህ ሁሉ የሚመጣብንን ነገር መቻል አለብን። ቀነራን ካንድ ወንድ ትርፈ ወንድማ አይሆንም ብሎ የምነሳው ላይ ኩንታው ወየደከን ቀውረት እስከ ሞት ድረስ አማዱዋት መታመን ያስፈልጋል። አማናችሁቀም እንደውም በራይ መጻፍ ላይ ሙላ ተረትዩ መጫፋ ሙላ ተረትዩ እስከ ሞት ድረስ የታመንኩን አለ። አማዱዋቲ አማናማታ ይያ እስከ ሞት ድረስ አማዱዋት የታመንኩን አለ። አማናማ ተይጀዳ የህይወትን አክሊል ሰጣለሁ አለ። ጎንፎጅረኛ ሲፍከና የህይወትን አክሊል ሰጣለሁ አለ። ጎንፎጅረኛ ሲፍከና ወገነ እግዚአብሔር ከኔና ከእናንተ የሚፈልገው ፕሮቶኮ ወቀዮ ሲኒቲ ፊ አንራ ወንት በርባሉ እስከ ሞት ድረስ መታመን ያስፈልጋል። አማዱአቴ አማናሙ ታምነን መሰማራት ያስፈልጋል። አማናምኔ ደሙ እኛ እኮ እግዚአብሔር ታማኝ ነው። ዋቀዮ አማናማታ ከኛም እግዚአብሔር ምን ነው ፈልገው ኑራሌ ዋቀዮ ማልወርባ ታማኝነትን ነው። አማናሙማ ከሌላ እኛ ጋር የሌለውን ታማኝነት ከሌላ ሰው አንፈልግ። አማናሙማ ነው ወከ እንጅረ ነው አብርሃም ፈርባን መጀመሪያ ታማኞች መሆን አለብን። ሰጀል ቀባ አማናሞት ለቃሉ ታማኞች መሆን አለብን። ለእግዚአብሔር ቃል ታማኝ መሆን አለብን። ለእግዚአብሔር መንፈስ ታማኞች መሆን አለብን። ክብር ለእግዚአብሔር ይሁን። በዛን ጊዜ እግዚአብሔር ከኛ ጋር ይሆናል። ከኛ የተነሳ የአምላካችን ስም ይገናል። ከኛ የተነሳ እግዚአብሔርስ ብዙ ሰዎች ይሰማሉ። ዋቀዮ ነሞት ባይ እንደጋ ከኛ ተነሳ ኑራንጋ ጋይ የተሳሳቱ ሰዎች ወደ መስመር ይመጣሉ። ወርደጎ ጉራን ገራ ካራትሩ ወደ እግዚአብሔር ሐሳብም ይመለሳሉ። ገራ ያዳ ዋቀዮትስ ወደ እግዚአብሔር መንግስትም ይመጣሉ። ገራ ሞቱ ማዋቀትሩ መጥፎ ሐሳባቸውን ይተዋሉ።
ጣዖትን ትተው ወደ እግዚአብሔር ይመለሳሉ። ወደ እግዚአብሔር መንግስት ዘወር ይላሉ። አሕዛብም ወደ እግዚአብሔር ይጎርፋሉ። ወሪ ዋቀዮን ኢምፔንስ ገራ ዋቀዮት ዲቦ ሶች ወደ እግዚአብሔር ቃል መመካት ጀምራሉ። ነሞኒ ድቢ ዋቀዮ ራኑ ጀጁ ጀልቀፉ ክብለ እግዚአብሔር ይሁን ዋቀዮ ፍናታው ያምላካችን እግዚአብሔር ስም ብሩክ ይሁን መካን ዋቀዮ ገኛ ካኔ ድፈም ያታው ዛሬ በተለያዩ ሁኔታ ውስጥ አራ አልማ ገረገራ ከሳ የገባችሁ የዋንት ሴንት ሲካን ሴንት ምንም እንኳ በኢቶን ሰዓት ባይመስልም ወፈደፊ ይዋ በደደቻ ተርቦታው የፈቃጭ በመከራ ውስጥ ያገባችሁ ረከነ ከሰ ካን ገልታን ከሃይማኖታችሁ የተነሳ አመንቲ ከሰኒን ካንካይ ከአቋማችሁ የተነሳ ሙርቲ ከሰኒን ካንካይ እንደዚህ ውስጥ ያገባችሁ ዋና ከና ከሰ ካን ገልታን ዛሬም እግዚአብሔር ያድናል። አራለ ዋቀሲ ፈይሳ የምታመልኩ አምላክ ያድናል። ዋቀሲ ዋቀ ፈተን ሲን ፈይሳ ከማንኛውም ነገር እግዚአብሔር ይፈውሳል። ዋና ማከብራ ለ ዋቀሲ ፈይሳ መጥፎ ነገር ውስጥ ብትገባም ዋና ማከስ እናገልተን እግዚአብሔር ዋቀዮ የእሳቱን ኃይል ያጠፋል። ኡምና ብዳን አምሳ የእሳቱን ኃይል አጥፍቶ ኡምና ብዳን አምሳ ከክብር ወደ ክብር ትሻገራለ። ኦ ኡልፍና ገራ ኡልፍና ትነጨታ ሰዎች ያንተን ሞስ ጠብቁ ነሞኒ ድዋገት ወገኒ በህይወት ተኖራለ። እጀረኛ ትጅራታ ሰዎች ያንተን ጉድለት ሲያዩ ነሞኒ ሩገት ወገኒ በሙላት ትወጣለ። ጉትማ ትጅራታ ጉትማን ባት ሰዎች ያንተን አዘን ሲመለከቱ ነሞኒ ገደከት ወገኒ በደስታ ትወጣለ። ገመቹር አንባታ በደስታ ተገባለ። ገመቹር አንገልታ እግዚአብሔር ካንተ ጋር መሆኑን ዋቀዩ ስዱካ ጅራጩ አንተ ብቻ መሆኑን አንተ ብቻ ሳይሆን ስዱዋው ቱንታይ ሁሉም ሰዎች አንተ ነህ ያለው። ለም ሁሉም ቱናርኩ ክብር ለእግዚአብሔር ይሁን ዋቀዩ ፍልፍና ዛሬም እግዚአብሔር ሰራል። ዋቀዩ አረለኔ ወጭ በተለያዩ ነገር ውስጥ የገባችሁ ወገኖች ዋንተ ገርገራ ከሰርገል እግዚአብሔር አድናችኋል። ዋቀዩ ሲንገርጋ የምሳኤል ዋቅኒ ምሳኤል ያይዛሪያ ዋቅኔ አዛሪያ ያናኒያ አምላክ ዋቅ ያናኒያ ዛሬም ይታደጋል። አረለሲ ኤጋ ዛሬም ያድነሃል። አረለስ ፈይሳ የፈለከ ነገር ውስጥ በተካባ እግዚአብሔር ያድናል። ዋ መከም ከሰለ ገት ዋቆስ ፈይሳ እግዚአብሔር በብዙ ነገር ያድናል። ዋቀዩ ከራፋ ወንባይ ከሰስ ፈይሳ ክብር ለእግዚአብሔር ይሁን ዋቀዩ ወፍናታው። ስለዚህ ከአምላካችን በቀር የሚያድን ሌላ አምላክ የለም። ከነራን ከነራፊ ዋቀር ከኛራ ከነፊ ከምፈይስ ከምራን እንጅሩ ብቸኛ መድኃኒት እግዚአብሔር ነው። ፋይዛን ዋቀዩ ነው የዓለም ሁሉ መድኃኒት ኢየሱስ ነው። ፋይዛን ነው ለብየለፋጉትማ ኢየሱስ ይዳ። ስለዚህ ወደሱ ብቻ መመልከት አለብን። ከናፍ ገረዛ አድቦ አይዳሉ ቃል ክብር ለእግዚአብሔር ይሁን ዋቀዩ ፍልፍናተው በዙ እና በቃለን አስመረጥ ዳምና እግዚአብሔር ፈቅዶ ኖር ዋቀዩ ይጀዲ ወጅራነ ሌላ ጊዜ ይያብራ እስከ በቃሉ እስከምንገናኝ ድረስ አማውላ ገሩት የእግዚአብሔር ጸጋ ይብዛላችሁ። አያነ ዋቀዩ ስኒ በባየ የአብርሃም በረከት ቢአብርሃም የይስሐቅ በረከት ቢሲያቅ የያዕቆብ በረከት ቢያዕቆብ የዮሴፍ በረከት ቢዮሴፍ የነቢያት በረከት ቢራጁ የሐዋርያት በረከት ቢርከም የጌታ ኢየሱስ በረከት ቢጎፍታ የመንፈስ ቅዱስ በረከት ቢበፍሩቁ ከዘላለም እስከ ዘላለም በረሃም መብራት ከናንተና ከመላለም ቅዱሳን ጋር ይሁን። እሰኒ ዴቪ ቁልቁልወተው እንድማ ጆና እግዚአብሔር ጠብቃችሁ ዋቀዩ ስኒ እግዚአብሔር ፊቱን አብራላችሁ አምላካችሁ እግዚአብሔር ዋቅኒ ከሰኒ እንደምባል ላይ ሰዓት ነው ከፊት ለፊታችሁ ይጣ አብደ ጠብቆ ይዙራን ጽቡል ረሃበው በአብ አቃባ በወልድ ወቃል በመንፈስ ቅዱስ አቃፍሮ ቁልቁል አንድ አምላክ ዋቀተኮ ከዘላለም እስከ ዘላለም ድረስ በራ አማበራ ከትውልድ እስከ ትውልድ ድረስ ሃሎታ ማዳሎታ አሜን አሜን ለሆነው